ሰላም ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላም ፍቅር ለእናንተ እንዲሆንላችሁ እንመኛለን። በዛሬ ቆይታችን ወደ እናንተ የምናደርሳችሁ አንድ ወንድ እየተጠቀመብሽ መሆኑን እንዲሁም ደግሞ አለመሆኑን የምታረጋግጭበት ምልክቶች ምንድናቸው የሚለው ላይ የሚገርሙ ሐሳብ ሰጣችኋለሁ። እናንተም ቀጥላችሁ ከስር ኮመንት ጻፉልን። ከዚህ በተጨማሪ ሌሎች ከእናንተ እርዳታ ሐሳብ የሚፈልጉ ሰዎች ካሉ ኮመንት ይጽፉላችኋል። እነሱን እንድታጽናኑ እንድትረዳዋቸው በዚሁ አጋጣሚ እንጠይቃለን። ይህንም ደግሞ ያረጋችሁ ሰዎች ከዚህ ቀደም እጅግ በጣም ምስጋናችን ከፍ ያለ ነው። ብዙ ምክንያቶች አሉ አንድ ወንድ ሴትን ሊጠቀምባት የሚፈልግበት ወይም ደግሞ ሲቀርባት ብዙ ነገር አስቦ ሊሆን ይችላል። ለምሳሌ ቁመናሽ በጣም ማርኮት ለወሲብ ፈልጎች ሊሆን ይችላል። ወይም ደግሞ የወሲብ ጥማት ስላለበት ለጊዜው የወሲብ ጥማቱን ለማስተንፈስ ሊፈልግ ይችላል። በፍቅር ስለተጎዳ ከዛ ጉዳት ውስጥ ደግሞ ለመወጫነት ወይም ደግሞ በእንግሊዘኛው ሪባውንድ ምንለው አንድ ሰው ሲከዳ ወይም በሌሎች ሲገፋ ከዛ ስሜት ውስጥ ለመውጣት እንደዚህ ልናረግ እንችላለን። ወይም ደግሞ አንቺ ሊቀርብሽ ይችላል ማለት ነው። ከዚህ በተጨማሪም ደግሞ ውጭ የምትኖሪ ከሆነ ገንዘብ እንድትልኪለት ሀገር ውስጥም ደግሞ ካለሽ በተለይ ደና ገንዘብ እንዳለሽ ካወቀ ለገንዘብሽ ሊጠጋሽ ይችላል። ገንዘብሽን ካገኘሽ በኋላ ደግሞ ወደሚወዳት ሴት ሊሄድ ይችላል። ከዚህ በተጨማሪ ሲወራ ወይም ደግሞ እሱ እንደሚያውቀው ከሆነ በጣም ሰጪ ከሆንሽ ያንን ማግኘት ስለሚፈልግ ከአንቺ ጋር ሊቆይ ይችላል። አንዳንድ ወንድ ደግሞ በጣም የወደቀ ስሜቱን ለማውጣት በሌላ ሴት ሲገፋ ወይም ደግሞ በሌላ ሴት አልፈለግም ሲል አንቺን በመቅረብ በተለይ ደግሞ አንቺ ከዛች ሴት በላይ ከሆንሽ የወደቀ ስሜቱ ከፍ ለማድረግ እነዚህን ነገሮች ሊያደርግ ይችላል ወይም ሊቀርብ ይችላል። ምልክቶችን ማወቅ ወደፊት የልብ ስብራት እንዳይደርስብሽ በተለይ መጀመሪያ ላይ እውነተኛ መስሎ ቀርቦሽ በኋላ ላይ ሲጠፋ በጣም ልትናደጂ ልብሽ ሊሰበር ይችላል እና እንደዚህ አይነት ነገር እንዳያጋጥምሽ በደንብ ማወቅ ያስፈልጋል። በተለይ አሁንም ፍቅር ውስጥ ካለሽ እነዚህ ነገሮች ብትለያቸው አሪፍ ነው። የመጀመሪያው ምልክት ለጓደኞቹና ቤተሰቦቹ ሊያስተዋውቅሽ አይፈልግም። ከአንቺ ጋር በፍቅር ነው። እስቲ ወንድም እህትህን፣ ቤተሰብህን፣ ጓደኞቹን ሁሉ አስተዋውቀኝ፣ ሰፈርን አሳየኝ ብትዩ አያሳየሽም፣ አያስተዋውቅሽም። ለምንድን ነው? በአንቺ እርግጠኛ ስላልሆነ፣ ሊያገባሽም ከአንቺ ጋር ለመኖርም ፈቃደኛ ስላልሆነ፣ ስላልቆረጠ እነዚህን ነገሮች ማድረግ አይፈልግም። ባለማሳየት ሌላ ሴት ደግሞ በሱ ህይወት ውስጥ የሚጠብቃታለች እሷን ሲያገኝ ለእሷ ሊያሳያት ይችላል፣ ለቤተሰቧ ሊያስተዋውቃት ይችላል። እና ብዙ እህቶቻችን እስቲ ጠይቋቸው ፍቅረኞቻችሁን ከቤተሰቦችህ ወይም ከጓደኞች ጋር አስተዋውቀኝ በዩና ጠይቂው። በጣም ደስተኛ ከሆነ እንደውም ሳትጠይቂውም ለማስተዋወቅ ጥረት የሚያደርግ ከሆነ በጣም ቆርጧል ወይም ደግሞ አላማ አለው ማለት ነው። ከዚህ በተጨማሪ ቤተሰቦቹ ስላንቺ ካወቁ ወይም ደግሞ ጓደኞቹ ስላንቺ ካወቁ ሌላ ሴት ጋር መሄድ ላይሞክር ይችላል፣ ሼም ይይዘዋል ማለት ነው። ካላስተዋወቀሽ ግን ከሌላ ሴት ጋር ቢታይም እነሱ ሊቆጡት አይችሉም ማለት ነው። ሁለተኛ ምልክት ራስ ወዳድ ከሆነብሽ በተለይ አልጋ ውስጥ የምታሳልፉ ከሆነ ወሲብ ላይ ማለቴ ነው። ወሲብ የሚያደርገው የራሱን ስሜት ብቻ ለማርካት በተለይም ደግሞ ደጋግሞ በማድረግ ከዛ በኋላ ደግሞ ሊጠፋብሽ ሊያስብ ይችላል። ያንቺ ስሜት ምን እንደምትፈልጊ ያው ሰው ነሽ፣ ወሲብ ላይ ስሜት አለሽ እና ያንን ነገር የማይረዳ ከሆነ በጣም ራፍ የሆነ የውጮቹን ስታይል አድርጎ የበለጠ እንድትወጁ እንድታፈቅሪ የማድረግ ነገሩን እንመለከታለን ማለት ነው። እና ሌላ ወንድ እንዳትቀርቢ በወሲብ ታጥረሽ ወይም ደግሞ ታስረሽ ከእሱ ጋር እንድትቆይ የማድረግ ስሜት አለው። ሶስተኛ ስለ መቁረጥ አያወራሽም፣ ወይም ደግሞ ወደ መስመር ውስጥ ለመግባት እዚህም እዛም የሚዘል ከሆነ ለአንቺ አንዴ ፍቅር የሚሰጥሽ ከሆነ ሌላ ጊዜ የማይሰጥሽ ከሆነ እንክብካቤ ስለምታገኝበት ሁኔታ፣ ስለ ፍቅራችሁ፣ ስለ ነገ ሁኔታ በሙላ መወያየት ሲሪየስ ሆኖ አይፈልግም። ምንም ያህል ጥሩ ተናጋሪ ቢሆንም እነዚህን ነገሮች ደግሞ ስታወሪለት ደስተኛ ካልሆነ ይሄ ሰው እያጭበረበረ ነው ማለት ነው። አራተኛ ገንዘብን በተመለከተ ነው። ሁሌ አንቺ ብቻ ወጪ የምታደርጊ ከሆነ፣ ሁሌ የምትጋብዥው የታክሲ የምትከፊ ከሆነ፣ በአንቺ ገንዘብ ላይ የሚመሰረት ከሆነ ይሄ በጣም ከባድ ነው። በተለይ ወንድ ልጅ ከሴት ብዙ ገንዘብ ሲፈልግ አስቸጋሪ ነው። መፈለግ የለበትም፣ ግን አንዳንድ በጣም ወሳኝ ሁኔታዎች ላይ ሊጠይቅሽ ይችላል። የዛን ጊዜ ልትሰጪው ትችያለሽ፣ ወይም ባይጠይቅሽም ደግሞ አንቺ አስበሽ ልታደርግለት ትችያለሽ። እና እንደዚህ የሚያደርግ ከሆነ አደገኛ ነው። አምስተኛ ሁሌ ከአንቺ ፌቨር የሚፈልግ ከሆነ፣ እርዳታ የሚፈልግ ከሆነ፣ በነገራችን ላይ ፍቅር መስጠት ብቻ አይደለም መቀበልም ነው። አንቺ ፍቅር እየሰጠሽው እንክብካቤ እየሰጠሽው ነው። በተቃራኒው የማይሰጥሽ ከሆነ አደገኛ ሰው ነው ማለት ነው። እና አንዳንድ ወንድ ምን ይላል
መታፈቅኝ የኡነት ከሆነ ለምን ነው ከሆነ የሆነ ነገር መጣብቂው ለምን ነው ከኔ ምላሽ መጣብቂው ልሻል ግን ስላፈቀረን ሁሌ ሰጪ ብቻ አይደለም መቀበልም አለብን እንደኔ አስተሳሰብ ማለት ነው እና ይሄን ማያረክ ከሆነ በዚህ ጉዳይም የሚተችሽ ከሆነ ይሄ ሰው እየተጠቀመብሽ ነው ማለት ነው ስድስተኛ የሚጠፋብሽ ከሆነ በተደጋጋሚ የሚጠፋ ከሆነ ለምሳሌ ቀጠሮ ተቀጣጥራችሁ ቀጠሩን የሚሰርዝ ከሆነ ሐሳቡን የሚቀያየር ከሆነ ቀጠሮ ለሌላ ገን የሚያስተላልፍ ከሆነ አብራቹ በመታሰልፉበትን ጊዜ ዋጋ የማይሰጠው ከሆነ ሌላ ነገሮች ብዙ ነገሮችን የሚያስቀድም ከሆነ አጭበርባሪ ነው ወይም የተቀመብሽ ነው ስልክና ቴክስትን በመተመለከተ ወዲያው ስልክም ማያነሳ ከሆነ ቴክስትም ማይጽፍልሽ ከሆነ ኢቭን አንቺ እንኳን ጽፈሽለት ማለት ነው በጣም ዘግይቶ ስሜቱስ ገብተሽ ወይም ደግሞ ነገሩን ከረሳሽ በኋላ ቴክስት አላየሁትም እኮ እንደዚህ ወኝ ስራ ላይ ነበርኩ ምናምን ብሎ በጣም የሚኩራራና ስሜቱን ከፍ ለማድረግ የሚፈልግ ከሆነ ይሄ ሰውም የተቀበብሽ ነው ሰባተኛ አያቻችልም ሁሉ የሚፈልገው የሱ ነገር ብቻ እንዲሆን ነው የሱ ፍላጎት ብቻ እንዲሆን ነው ያንቺን ፍላጎትም አያሟላ የምትፈልጊያቸው ነገሮችም አሜን ብሎ አይቀበልም ኖ ማለት ስትቺ ደግሞ ያኮርፋል አንድ ነገር አይሆንም ስትዩ የሚያኮርፍ የሚናደድብሽ ከሆነ በጣም አስቸጋሪ ነገር ነው ሁሌ እሱ ወሳኝ ወይም ለምታደርጉን ነገር እሱ ብቻ የሚወስን ከሆነ ይሄም አደገኛ ነው ከዚህ በተጨማሪ ይደብቃል የትዋለ የምንበላ ከማንጋ ነው ምንሰራ የሚለውን ነገር በሙላ ህይወቱ ሁላ ሚስጥር ከሆነብሽም ይሄ ሰው እየተጠቀመብሽ ነው ስምንተኛ ስለ ግለ ህይወቱ የማያወራሽ ከሆነ ስለ እሱ የምታውቂው ነገር በጣም ውስን ከሆነ ይሄም አደገኛ ነው ዘጠነኛ ፍቅር የማያሳይሽ ከሆነ አንቺ ለሱ በጣም ስፔሻል ይሆንሽ የተለየሽ ሴት መሆንሽን የማያሳይሽ ከሆነ እየተጠቀመብሽ ነው ሌላ ሴት በልቡ አለች እሷን እየጠበቀ ነው ማለት ነው ጓደኞቹ የማይወዱሽ የሱ ጓደኞች እንዲሁም ደግሞ ያንቺ ጓደኞች እሱን የማይወዱት ከሆነና በደንብ በተለየ የሚያውቁት ከሆነ ይሄም መመልከት መቻል አለብሽ አንዳንድ ፍቅር ብላይንድ ወይም አይነ ሰውር ሊያረግሽ ይችላል ስለዚህ አንቺም ደግሞ እነሱ የሚነግሩሽ ብቻ ዝም ብለሽ መቀበል አይደለም ሰው ስለሱ መጥፎ ስለነገርሽ መውሰድ አይደለም በተለይ የሚመክሩሽ ወንዶች ካሉ ሴቶች ካሉ ቀንተውም ሊሆን ይችላል ስለዚህ ይሄን ቼክ ማድረግ አለብሽ በተለይ የሚመክሩሽ ወንዶች በውስጣቸው የሚፈልጉሽ ካንቺ ጋር መሆን የሚፈልጉና በተለያየ አይነት ምክንያት ካንቺ ጋር መሆን ያልቻሉ ከሆነ መልካም ነገር ይነግሩኛል ስለዛ ወንድ ብለሽ ነው መጠበቅ ያለብሽም ነገር ግን እነተኛ ጓደኞቹና ካንቺ ጋርም ደግሞ ጥሩ ቅርርብ በእነት ላይ ያላችሁ ከሆነ በተወሰነ መልኩ ብትሰሚያቸው አሪፍ ነው 11ኛ የሱ ቤተሰቦች ወይም ደግሞ ጓደኞች ያስጠንቁሻል በጣም የሱ ቅርብ ሰዎች የሚባሉ ማለት ነውና አደገኛ ነው የሰውዬ ብለው የሚነግሩሽ ከሆነ ሙሉ በሙሉ 100% ባትወስጂም በተወሰነ መልኩ ልታዩ ያስፈልጋል ከዚህ በፊት መጥፎ ታሪክ ካለው የሚታማበት ከሆነ ለምሳሌ ከውሸት ጋር አለሌ ከመሆን ወንጀል ከመስራት ጋር ችግር ካለበትና እነዛ ነገሮች ከሰማች ሙሉ በሙሉ ማመን ሳይሆን በተወሰነ ሁኔታ ነገሮችን ማየት አለብሽ ከዚህ በተጨማሪ ጊዜ መርጦ የሚያወራሽ ከሆነ ወይም ደግሞ በዚህ ቀን ሰኞ ሮብ አርብ በዚህ ብቻ ቀን አግኝ ወይም በዚህ ሳምንት በዚህ ቀን ብቻ መገናኘት እንፈልገው ብሎ ከዛ ውጪ እንድትደውይለት ቴክስት እንድታረግለት የማይፈልግ ከሆነ በጣም ጥንቃቄ አለ ሌላ ሴትም ደግሞ በሱ ህይወት ውስጥ እንዳለች መረዳት መቻል አለብሽ ያፈራረቃችሁ መሆኑ ማለት ነው አንቺ ለሱ መደበሪያ ወይ መጠቀሚያ መሆንሽን በደንብ ያሳየ ነው ማለት ነው 14ኛ የሚያወራሽ የሆነ ነገር ብቻ ሲፈልግ ሲሆን ወሲብ ሲፈልግ ገንዘብ ሲፈልግ ሲደብረው ከሌላ ሴት አልፈልግም ስትለው ቀጥሯት ስትቀርበት እንደዚህ ከሆነ በጣም ጥንቃቄ ማድረግ ያስፈልጋል መጠቀሚያው ያን መጥፎ ጊዜ መወጫ ላይ ያረግሽ አስቦ ነው መጨረሻ ላይ ሌላ ሴት የሚያገኝ ወይም ከሌላ ሴት ጋር የሚሞዳሞድ ከሆነ በቴክስትም በስልክም በቴሌግራም ፌስቡክ በጣም ብዙ ጊዜውን ከሴቶች ጋር የሚያሳልፍ ከሆነ መረዳት መቻል አለብሽ ብዙ ነገሮችን ሚስጥራዊ ካረገና ውስብስብ ከሆነብሽ የሱ ሁኔታ በደንብ ልትገመግም ይገባል ነው ምልሽ እንደ ማጠቃለያ እንግዲህ አንቺ የሚያስፈልግሽ ወንድ ያለውን ጉልበት ያለውን ፍቅር በሙላ ሙጥጥ አድርጎ ላንቺ የሚሰጥሽ እነዚህ ነገሮች ደግሞ ማድረግ እሱ ካልቻለ ማውራት መፍራት የለብሽም ንገሪው እያደረገ ያለውን ነገር በግልጽ ማለት ነው በተደጋጋሚ ንገሪው ካልተመለሰ መጨረሻ ላይ የራስሽ ውሳኔ መውሰድ ትችያለሽ አንቺ ይገባሻል በጣም የሚወድሽ የሚያፈቅርሽ የሚንከባከብሽ ወንድ በዚህ ዓለም ላይ የሚል ትልቅ ሐሳብ አለኝ ስላዳመጣችሁኝ አመሰግናለሁ ሌሎች ለእናንተ ደግሞ ጠቃሚ የሆኑ ሐሳቦች አሉ እነሱን እየመረጣችሁ እንድትመለከቱ በአክብሮት እንጠይቃለን መልካም ጊዜ